እንዴት ሆንክ? አልተሳካም። ላይላን አላገኘኋትም። ግን እሷም እየፈለገችኝ እንደሆነ አውቃለሁ አለኝ። ተረጋጋ። እንዴት ነው የምታውቀው? ምክንያቱም ይሄንን አገኘሁት። የእሷ ሻርፕ ነው አለኝ። እዛ ተመልሳ ትመጣለች። የቀናቶች ጉዳይ ነው እንጂ በድጋሚ እንገናኛለን። አምላክ ይባረክ። ዴቪድ! ልጅ! እንዴት ነህ? ልጅ! አያቴ! ሁላችሁንም ስላየኋችሁ ደስ ብሎኛል። እህትም በማየት ደስ አላለህ? እስቲ እህቴ በጣም ናፍቀሽኝ ነበር። ስላየሁሽ በጣም ደስ ብሎኛል። ልጅ! ዴቪድ! ቆይ ግን መቼ ነው የምትመለሰው? ማወቅ አልችልም። አሁንም ብዙ የሚሄድበት ቦታ አለኝ። ምንም እረፍት ደግሞ የለኝም። እረፍት ሳገኝ እደውላለሁ። እሺ? መሄድ አለብኝ፣ ምክንያቱም እየጠሩኝ ነው። እባክ ዴቪድ! አያያያ ዴቪድ! አትሂድ አትሂድ! አባ ይሄ ሁሉ ያንተ ጥፋት ነው። ቆይ እስኪ ለምንድን ነው ያንን የደደብ ሐሳብ የልጅ ጭንቅላት ውስጥ ያስገባኸው? እስራኤል ውስጥ ሰው ሲዘምት ያየኸው የት ነው አባዬ? ቆይ ደደብ ሐሳብ ነው ያልሽው? አዎ። የራሱን ሰዎች ለመከላከል ነዋ፣ የራሱን መሬት እንዲጠብቅ። ለዛ ነው አባዬ። ዴቪድ ብራዚላዊ ነው። አያቴ፣ እኛ ይሁዳውያን ብንሆንም ብራዚላውያንም ነን። ልክ ነች። እሱ እስራኤል መሆኑ ምንም ስሜት አይሰጥም። ለምንድን ነው እዛ የሚቆየው? በሌላኛው የዓለም ጫፍ ብትሆንም እስራኤል እኮ እናት ሀገሩ ናት። እና ደግሞ እኔ በጣም በጣም ነው በልጅ ልጅ የምኮራው። አዎ፣ በሱ ኮራለሁ። እሺ፣ እኔ ወደ ስራ ልሄድ ነው። ከዚህ የተሻለ ነገር ማድረግ አልችልም። ቻው አትይኝም እንዴ? ቻው ቻው። አዎ፣ እኔም አሁን መሄድ አለብኝ። እሺ፣ እኔም መሄድ አለብኝ። ተይኝ። እኔም መሄድ አለብኝ። አየሽ አይደል ሰሎሜ፣ አየሽ አይደለ የእኔ ህይወት ውስጥ ያለውን የፍትህ ማነሳየሽ። የልጅ ልጄ አያቷ ላይ ተናዳለች። ይሄ ደግሞ ልቤን ሰብሮታል። ሰሎሜ ሰሎሜ፣ እባክሽ ለባለቤትሽ ንገሪው። የልጅ ልጁ መቼም እንደማትናደድበት ንገሪው። ምክንያቱም አያቷን በጣም ነው የምትወደው። እሱን ታውቃለህ? አውቃለሁ። አዎ ታውቃለህ። ዝም ብለሽ ልሄድ ነው ማለት አትችይም። እሺ አያቴ፣ ለምንድን ነው ግን ችክ የምትለው? እኔ ነኝ ችክ የምለው? ለምንድን ነው የምትሰማው? ወደ ሱቅ ልሄድ ነው። የምትፈልገው ነገር አለ? ዶናት። አይ ስለ ዶናት አታውሪ፣ ስለ ዶናት አታውሪ፣ ምክንያቱም ህይወቴ ስቃይ ይሆንብኛል። እሺ ስለ ዶናት አላውቅም። እናትሽ ጣፋጭ ነገር ስበላ ካየችኝ ትገድለኛለች። ለመሆኑ አያትሽ የስኳር በሽታና የደም ግፊት እንዳለበት ረሳሽው እንዴ? ለመሆኑ ቡርኖ ምን አድርጎ ነው እስር ቤት የገባው? ሰላማዊ ሰልፍ ላይ ፎቶ ለማንሳት ሄደና ከተማሪዎቹ ጋር አብሮ ታሰረ። ጠበቃዬ ጋር ደውዬ እንዲያስተካክል አደርጋለሁ። አየ ያቶ ሮቤርቶ፣ እንደዛ አታድርግ። ታውቃለህ ብሩኖ ያንተን እርዳታ አይፈልግም። እኔም እዚህ እንዳለው ማወቅ የለበትም። ለመሆኑ ከእስር ቤት ለማስወጣት ምንድን ነው የምናደርገው? በዋስ መውጣት እንደሚችል ነግሮኛል። ምን ያህል? እንግዲህ ብሩኖና አብነር ህግ በመጣስ ታስረዋል። ስለዚህ ለሁለቱ የሚሆኑ የዋስ ክፍያ 5,500 ነው። እንደዛ ነው። የልጄን ዋስ ብቻ ነው የምከፍለው። ይቅርታ አድርግልኝ ጌታዬ። እኔ ግን ብሩኖን በደንብ አውቀዋለሁ። ለብሩኖ ብቻ የዋስ ገንዘብ ይዘህ ከሄድክ እሺ አይልም። ከጓደኛው ጋር መቆየት ነው የሚፈልገው። ገንዘቡን ወደ አንቺ አካውንት አስገባዋለሁ። አንቺ ደግሞ ሁሉንም ነገር ጨርሽ። በጣም አመሰግናለሁ። አንተ ታላቅ አባት ነህ አቶ ኖርቤርቶ። ልጄን በደንብ ማገዝ አለብኝ። የገዛ ልጄን በድብቅ ረድተሽልኛል ቫሌሪያ። ለልጄ ለብሩኖ ላደረግሽው ነገር በሙሉ ከልቤ አመሰግናለሁ። ያው ግን ከፈጣሪ ጋር አንድ ቀን ይቀየራል ብዬ ተስፋ አደርጋለሁ። ምክንያቱም እስካሁን እንዳየሁት ቫሌሪያ፣ አንቺ ብቻ ነሽ እሱን ችለሽ የምትኖሪው። ተቃውሞውንም አታቆሙ ከሆነ ሁሉም ሰው ወደ እስር ቤት ነው የሚገባው። ሁላችሁም አፋችሁ ዝጉ፣ ዝም በሉ። አሁን እኔ ልናገር ነው እና በቀጥታ ከአንቺ ጋር ማውራት ይኖርብናል። የዚህ ውንብድና መሪ ትመስያለሽ። ይቅርታ ግን እኛ ፖሊሶች ጋር እንደራደርም፣ ተማሪዎች ነን፣ ወንጀለኛ አይደለንም። ጥሩ ትምህርት መማር እንፈልጋለን። እሺ እኛ ከዲኑ ጋር ነው መነጋገር የምንፈልገው። እባክሽ አሳልፍኛ እንዴ ለፖሊሱ እኔ ላስረዳው። እኔ ፎቶግራፈር ነኝ የመነኝ እና ተማሪዎቹ ያደረጉት ተቃውሞ ሰላማዊ ነበር። መቃወም ወንጀል አይደለም አለቀ። ይህን ልታውቅ ይገባል። ቢሆንም ግን ባይል ወደ ግቢ የገባችሁት አስተዳዳሪው ሊያናግራችሁ ፍቃደኛ አልነበረማ። ግን ምንም ነገር እንዳልሰበሩ ላረጋግጥልህ እችላለሁ። ፎቶዎችን አንስቻለሁ፣ ማስረጃም አለኝ። ብሩኖ ብሩኖ፣
ይቅርታ ይቅርታ ደና ነኝ ተረጋጊ ብሩኖን ለሙሰር ነው መጣሁት ጠበቃ ማን ነች እሷ አይ እኔ የሱጭኛ ነኝ የዋስል ከፍልለት ነው ስለኔስ ምን ሊሆን ነው የሱንም እንደዛው ቶማስ ልጅቷን ውሰድና ዋስ ክፈል ከዛ እነዚህን ሁለቱን መልቀቅ ትችላለህ እሺ አለቃ እሄዳለሁ ተማሪዎቹ ሰለቃ እነሱ እዚህ ይሆናሉ ወይስ ለሁሉም ዋስ ልትከፍል ነው ሁሉንም ልቀቃቸው አለቃ ምክንያቱም ያጠፉት ምንም ነገር የለም አለቃ እነዚህን ተማሪዎች እዚህ ካስቀራቸው ምሽቱን በሙሉ ሲጮሁ ነው የሚያድሩት ያደረክሽልኝ ነገር ትልቅ ዋጋ ያለው ነው ችግር የለውም አብነር መልሰህ ትከፍለኛለህ ምን ማለት ነው እኔ ዝም ብዬ ገንዘብ ከዛፍ የምቀነጥስ ይመስልሃል እንዴ ስለ ገንዘብ ካነሳሽ አይቀር ለመሆኑ 10000 እንዲህ በቀላሉ ከየት አመጣሽ አ ንገሪ ሳጣራቅመው የነበረው ነው ይገርማል ቫሊ እንዴትም ብዬ መልሼ ከፍልሻለሁ ችግር የለውም አታስብ ግን እቀየራለሁ ብለህ ነበር አውቃለሁ ግን ታውቂ የለ እንደዚህ አይነት ስራ ወዳለሁ ለዛ ነው የምሰራው አውቃለሁ ግን የሆነ ሰዓት ላይ ትክክለኛ ስራ ማግኘት አለብህ አውቃለሁ አውቃለሁ እናም ቃል ገባለሁ ገንዘብ የማገኝበት ስራ ካገኘው ሰርቼ ወዲያው ከፍልሻለሁ እሺ ይሄ ቃሌ ነው እሺ አንቺ አዳንሽኝ አድኛለሁ ከእስር ቤት በጣም ነው የማመሰግነው ማሪ በጣም ነው የማመሰግነው አሁን ወደ ቤት እንሂድ לפחד להתאהב שישבר הלב לא לפחד בדרך לאמן לקום כל בוקר ולצאת אל החיים ולנסות הכל שרה! עלי! מנדלנו, אהדי, אף דנגד חניקו מה נהיה שם כנאו, אה? שרה! אבית, ואתי ג'נט אליין, הייתה שואל לנדי הולי מיון בטנו ሰላም አሪ ያሰብ ከነው ያቺ ከመና ጋር ለመጨፈር የመጣችዋለች ምንድነው የምትለው አያቴ እኔ ለሳሎኑ የሚገዛው ነገር ያሰብኩ ነበር ምንድነው የምትፈልገው እኔ ምንም አልፈልግም ግን አምስት ቁጥር ተረፒዛ ላይ ያለው እንግዳ የሆነ ነገር ይፈልጋል ሂድ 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 እየመጣው ነው እየመጣው ነው አለቃ ቻው ሳራ ምናልባት ቻው እንግዲህ ምናልባት ደግሞ ያንን ቤት ሸጠውና ለሳራ ሰርፕራይዝ አደርጋታለሁ የምን ሰርፕራይዝ መናገር አልችልም ምክንያቱም ሰርፕራይዝም አይሆንማ ቻው የኔ ሳራ ቻው ሰሎሜ ቻው አሁንሽ ገንዘብ ይዘሃል አይደል አይ አያስፈልገኝም ትላልቅ ሰዎች መክፈል አያስፈልጋቸውም ቻው እሺ አያቴ ምን አስቦ ይሆን ግን እንግዲህ በዛ እንግልት ውስጥ ካሜራ ያለ መጎዳቱ ደስ ብሎኛል። አዎ አሪፍ ይመስላል በጣም ቆንጆ ናቸው። እና ደግሞ ለአብነር እንኳን ደስ አለ ሁሉም ብሽ ብለዋል ማናቸውም ጥራት የላቸው። ወይ ቫሌሪያ ቆሚ በጣም አሪፍ ነው ቫሌሪያ ያንተ ፎቶዎች በጣም ምርጥ ናቸው አንተ ጎበዝ ነህ በእናትህ በጣም ጎበዝ። አዎ አሪፍ ናቸው ቆንጆ ናቸው ግን ያ ስራ በቂ ገንዘብ አላስገኘም አይደል ይልቁንም ትልቅ ራስ ምታት ነው የሆነብን። እንደዛ ማለት ትችላለህ ስሚቫል ለምን እነዚህን ፎቶዎች ለመጽሔት አንሸጣቸው ምናልባት ደግሞ በዛውም ለሰላማዊ ሰልፍ ሊጠቅማቸው ይችላል ምን ይመስልሻል የተማሪዎች ሰላማዊ ሰልፍ መጽሔት ላይ ሊወጣ አይመስለኝም ግን ፎቶቹ ደስ ይላሉ እና ማህበራዊ ድረገጾች ላይ ሼር ማድረግ ይችላሉ ብዙ ላይኮች ማግኘት ይችላል አመሰግናለሁ ምን ማድረግ ይችላል ብሩኖ ሄላ እንዴት ሆንሽ ብሩኖን ለማግኘት ቻልሽ? አዎ ወጥቷል። እሺ ቻው ቻው። ማን ነው? ደንበኛችን ነው ፎቶቹን ካንተ ጋር መምረጥ ይፈልጋል። ኦ አሪፍ ነው። ሰዎች እኔ መሄዴ ነው እናቴ ደውላ ነበር እና በጊዜ ቤት እንደመጣ ነግራኛለች ሰርፕራይዝ አዘጋጅቻለሁ አለችኝ ደስ ይላል። መልካም እድል። አመሰግናለሁ። አቶ ቦሪስ እውነት አንተ ጥሩ ሰው ነህ ሻይና ብስኩት አምጥቻለሁ እኔ ግዝሻለሁ አምጪው አመሰግናለሁ የሚያማምሩ ብስኩቶች ናቸው እኔ መብላት አልችልም ምክንያቱም ጣፋጭ ናቸው እና ደግሞ የስኳር በሽታ አለብኝ ወይ እንደዛ ከሆነ አትብላ በቃ አትብላ እሺ አመሰግናለሁ አቶ ቦሪስ በጣም ይገርማል እና የልጅ ሳራ ምንም ምግብ አትሰራ ማለት ነው ላንተ አይ ግን ቤቱን በደንብ ትይዘዋለች ልጅሽ አብነር ደግሞ የትዳር እድሜው ያለፈው ይመስላል ገና ካሁን አርጅቷል ዝም ብለሽ ባታዩ ጥሩ ነው አይ እሱ ብዙ አይቷል ልጄ አብነር ብዙ ልምድ ያለው ወጣት ነው ለዛ ነው በጣም ብዙ ሴቶች እያስቸገሩት ያሉት
ልጅስ ካውን ትዳር ያልመሰረተው ከእናቱ መለየት ስለማይፈልግ ነው። አብነር ጥሩ ልጅ ነው። አዎ ለእናቱ ደግሞ በጣም ቅርብ ነው። በጣም ቅርብ ነው ልጄ ለኔ። አዎ ልጄ ለኔ በጣም ቅርቤ ነው። ቅርቤ ነው። አዎ እንደዛ ነው። ስለኔ ነው። ወይ ልጄ አብነር በስተመጨረሻ መጣህ። እንዴት ነህ የኔ ውድ ልጅ? ደህና ነህ? አብነር አቶ ቦሪስን ታስታውሰዋለህ? ያባት ያብራም ጥሩ ጓደኛው ነበር። አዎ አዎ ገና ድሮ ቁም ጣለባሽ ይያለህ ነበር ማውቀህና ምንም ነገር የተቀየረ አይመስልም። አሁን ቁም ጣለም ታደርገው። ሰላም እንዴት ናችሁ? ወይ በጣም ደህና ነኝ። አንተ ሳብነር ኑሮ እንዴት ነው? እንዴት ይዞሃል? እኔ አሁን ፎቶግራፈር ሆኛለሁ። ወይ በጣም ጥሩ። በደንብ ገንዘብ ያስገኛል? ትንሽ ምንም አይልም። ሚሳድ ሚሳድ ኔውድ ኤልያስ ኔውደዚ ማንን እንዳገኘው ተመልከት። ራኒያ አድበይ ራኒያ ተመልከቺ ራኒያ አድበይዋል። ራኒያ አምላክ ይመስገን። ውይ ራኒያ አድበይ ደስ ብሎኛል። አምላክ ይመስገን። ራኒያ ይውሽ በጣም ደስ ይላል። ፈጣሪ ይመስገን። ተመልከቷት ሌላ እንዴት ቆንጆ እንደሆነች አያችሁት? አመሰግናለሁ አክስቴ ራኒያ። ካሊድ ሴት አለ ገና እኮ ካሊድን አላገኘሁትም። ልጃችንን ጦርነቱ ላይ አተነዋል። ወይኔ ቤታችን ፈንድቶ ነበር ግን እሱ አልተረፈም ራኒያ። አይ ካሊድ በጣም ጠንካራ ነበር። ወደ ሊባኖስ እስክንደርስ ድረስ በህይወት ቆይቶ ነበር። ከዛም እንደ ጠነከረ ቢቀጥልም እንኳን ወደ ሆስፒታል ወሰድነውና ቀዶ ጥገና ተደረገለት። ግን ሊተርፍ አልቻለም። ትልቅ ስቃይ ነበር። በጣም አዝናለሁ። በጣም አዝናለሁ። በጣም በጣም ነው የማዝነው። ግን አሁን እኔና ዘን እንቀብራለን። እሺ ዛሬ ያበቃል። ምክንያቱም ከኔ ጋር ወደ ቤት እንሄዳለን። ያው ማለት አሁን ከኔ ጋር ነው መሆን ያለባችሁ። ከኔ ጋር ትሆናላችሁ። እቃችሁን በሙሉ ሰብስቡና ወደ ቤት እንሂድ። እሺ ሁላችሁም አዳምጡኝ። ቤተሰቦቼ ከሶሪያ መጥተዋል። ኑ ተዋወቋቸው። ኑ ቤተሰቦቼ መጥተዋል። በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ሚጌል ሚጌል ዙለይካ የት ናችሁ? ቆይ እናንተ ወይኔ ምንድነው? አይ ወማ ምን እንዳገኘው ነው? ይው ተመልከቱ ምን እንዳገኘው። ይው ከሶሪያ የመጡ ቤተሰቦች እቺ ሚሳር ነች፣ ኤልያስ፣ ሌላ አገኘዋቸው። ደህና ናቸው። በህይወታሉ ሰላም ያልፈጣሪ ነው። በጣም ይገርማል። ደግሞ ሚሳር ነች ሌላ። አምላክ ይመስገን። እማዬ ስለናንተ ስትጨነቅ ነበር። እማዬ ብቻ አልነበረችም፣ ሁላችንም ስንጨነቅ ነበር አይደል? ለይ ወይ በጣም ስጸልይ ነበር ፈጣሪ ይመስገን። ሁሉም በሰላም ነው። ተቀመጡ ኤልያስ ተቀመጥ። ለና ብርሽ በይ ተቀመጡ። አታስቡ። ሰላም። ውይ በጣም ደስ ብሎኛል። ውይ እንዴት አስቸጋሪ ልጅ ነው የኔ ውድ። አያቴ ስላንቺ ከምጠ ዜና እንድፈልግ ሲጠይቀኝ ነበር። የልጅ ልጄ የኮምፒውተር ጠበብት እንደሆነ በደንብ አውቃለሁ። በጣም ደስ ብሎኛል። እዚህ ስለመጣችሁ በጣም ነው የተደሰትኩት። ከዚህ በኋላ እዚህ ከእኛ ጋር ይኖራሉ። እዚህ ሊኖሩ ቤት ውስጥ እና ካሚላ የት ሄዳሉ ታዲያ? እንዳለባቸው ግልጽ ነው። ሲቤላ ሂጂና ሻወር ሰጂ። ባክሽን እስር ቤት ነው የቆይሽው። ዝም ብይ ካሚላ። ምንድን ነው ያልሽው? ካሚላ አይደለም ማለት ያለሽ አይደለም። ሁሉም ሰላም ናት። ጨነቂ በቃሽ በቃሽ ካሚላ። እኛ በፍጹም አስቸገር አንፈልግ። አረ ምንም ችግር የለም። ቤተሰብ እኮ ነን እንዴ? ቤተሰቦቼ ናቸው። ለኔም ለእናንተ ምንም ችግር የለውም። እሺ ሳንቲታ፣ ዛሬ እንግዳ አለ። አሪፍ የሆነ ምግብ አዘጋጂ። አይከብድሽም አይደል የኔ ውድ? አዎ በሚገባው። ይዘሮናኒያ አንዴ ወደዚህ ልትመጪ ትችያለሽ? እሺ አንዴ እጄ ላግዛት። በሉ ዘና በሉ። እሺ ምንም እንዳታስቡ። እንደ ቤታችሁ ይሄ ቤታችሁ ነው። ለሁሉም ሰው የሚበቃ ምግብ የለም። አዎ አውቃለሁ። ግን እሺ ስማ ሚጌል፣ ሳንቲታ ለሁሉም ሰው የሚበቃ ምግብ የለም ያለችው ዘመቻ ታለ ዘን ያለችው ሚጌል፣ አንድ ጊዜ ና እስኪ። ኤልያስ እዚህ መቆየት የለብንም። በነገራችን ላይ ስንት ነው የሚያስፈልገው? ቆይ ቆይ አንዴ ቆይ አንዴ ተረጋ። ይሄ ይበቃል? አይ አቶ ሚጌል ቤታችን ጨምርላት እንዴ ጨምርላት እባክህ። ይሄ ይበቃል ብዬ ተስፋ አደርጋለሁ። ይሄ ብቻ አሁን ለሁሉም ሰው ምግብ መግዛት ትችያለሽ አይደል? አዎ ቶሎ እሺ እንሂድ። ውይ አንተ አስቸጋሪ ልጅ። እማዬ ይሄ ሁሉ ሰው የት ሊተኛ ነው? እንግዲህ ኤልያስና ሚሳድ የሚጌል የድሮ ቢሮ ውስጥ ማደር ይችላሉ አይደል? ምክንያቱም ዙሌካና ሲቤላ እዛ ናቸው። ወደ ካሚላ ክፍል መዞር ይችላሉ። አንድ ላይ ይሆናሉ። እሺ ግን እማዬ የእኔ ክፍል ሶስት ተጨማሪ ሰዎች ምንድን ነው ችግሩ? ራኒያ ላይላ ከእኛ ጋር መተኛ ትችላለች። አይ አይሆንም፣ ቢሮ በጣም ትንሽ ነው። የልጅቷ ክፍል ደግሞ በጣም ሰፊ ነው።
ሶስት ወር መልካቸው እንደዛ ነው የሚኖሩት። በዛ ላይ ደግሞ ሪመንዞም አላታስቡ። ምንም ችግር የለውም። አዎ በቂ ቦታ አለው። ችግር አንፈልግም። ምን ችግር አለው? ቆይ ኤልያስ አይደል እንደ ሚጌል? አዎ ምንም ችግር የለውም። አባክ እንደዛ አትበል። ሴቶች ስራን ጀምር። በቃ በቃ ተነሱ። እኔ ደግሞ አንተ ሚጌልን ፍሎስካለሽ። ለቃዎቹን ሰዷቸው። በሉ እኔ እዚህ ነው ማድረው። ማጀምር ሁሉንም ነገር ንጹህ መሆኑን ማረጋገጥ ይችላል። እሺ ለእናንተ ቦታ ማመቻቸት ችግር የለውም። አታስቢ። እሺ ይሄ አዲሱ ክፍልሽ ነው። እሺ እኔ ቁም ሳጥኔን ከማንም ጋር መጋራት አልፈልግም። እሱ አስፈላጊ አይደለም። እኔ እቃዎቼን በቦርሳ ያስቀምጣለሁ። መሳቢያ ባዶ ነው። ኮተትሽን ማስቀመጥ ትችያለሽ። ኮተት ምን ማለት ነው? ኮተት ነው እቃዎችሽ። ዞሌ ይኸውልሽ፣ ከሚላ ስሚኝ፣ እንግዳችንን ብትንከባከብ ይሻልሻል። እሺ አይደለችም፣ ወደ ጂም ልሄድ ነው። እቃዎቼ ተነካክተው በፍጹም ማየት አልፈልግም። ልጅ የዙሌካና የእሷ ልጅ ናቸው እዚህ ክፍል ውስጥ የሚኖሩት። ይህ ግን የሚጌል የድሮ ቢሮ ነው። የእኔ ልጅ ግን ከባለቤቷ ጋር ስለተለያየች አሁን እዚህ ነው የምትኖረው። ትዳሯ ስኬታማ አልነበረም። የማይረባ ሰውዬ ነበር ያገባችው። ፈጣሪ ቅር ይበለኝ፣ ግን ደግሞ ደግነቱ አሁን ተለያይቷል እና ተመልሳለች። ብቻ መለያየት ነበረባት። በጣም ከባድ ነገር ነው የተፈጠረው። ዌራኒያ፣ እንደዛ አይባልም እንዴ? ልክ ነኝ እኮ። ስኬታማ ካልነበረ መለያየት ነው ያለባቸው። አሁን ግን ደህና ነች። እሺ፣ እና ሁሉም ነገር ሰላም ሆኗል። ሁላችንም ትንሽ ረፍ ብለናል፣ ትንፋሽ አግኝተናል። በቃ እናንተ ትንሽ ተዘጋጁ፣ ከዛ ለምሳ ጠራችኋለሁ። እሺ ተዘጋጁ። እናመሰግናለን ወይዘሮ ራኒያ። ተው እንጂ ወይዘሮ ራኒያ ማለት አያስፈልግም። ከአንተ ትንሽ እንደምበልጥ አውቃለሁ፣ ግን ቤተሰብ ነን። ስለዚህ በጭራሽ ወይዘሮ መባባል አያስፈልግም። ራኒያ ብቻ በለኝ፣ እሱ ይበቃኛል። ማሬ፣ እንዴት እንደማመሰግንሽ አላውቅም። ለሁሉም ነገር አመሰግናለሁ። እንዴ ምን ምስጋና አያስፈልግም። ቤተሰብ እኮ ነን። አንዳችን ለአንዳችን የማንደርስ ከሆነ ምን ያደርጋል ታዲያ? ውይ ራኒያ። ኤልያስ ትሰማኛለህ? ባሏን ከፈታይ ሴት ጋር ላይ ላመሆን አለባት ብዬ ግን አላምንም። ራኒያ ምንም ማለት አይደለም እያለች ነው፣ ግን ለቤተሰቡ ውርደት ነው። አዎ ሚሳት፣ እኛ ግን ሌላ ሀገር ውስጥ ነን እና ሌላ ባህል ነው ያለን። መልመድ ይኖርብናል አይደል? ነይ አሁን እቃችንን ቦታ እናሲስ። ግን ራኒያ፣ እነዚህን ሁሉ ሰዎች መደገፍ አልችልም። እንዴት አድርገን ነው የምንደግፋቸው? አሁን ዙሌካና ሲቤላ ከእኛ ጋር ለመኖር መጥተዋል። ለምግብ ራሱ የሚበቃም ብዙ ገንዘብ የለንም። አረ በፈጣሪ ስም እንደዚህ አትሁን። በቂ ገንዘብ አለን። እንደ ካሚላ እየሆንክ ነው እንዴ? እንደዚህ መሆን የለብህም እኮ። አዎ ግን አሁን ካሚላ ልክ ነች። እዚህ ቤት ውስጥ ያን ያህል ሰው መኖር አይችልም። ትሰምኛለሽ? ቤተሰቦችሽ ወደ መጡበት ቦታ ወይንም ወደ ስደተኞቹ ማረፊያ ቢሄዱ ይሻላል። በድጋሚ እንደዛ ካልክ እኔም ከእነሱ ጋር አብሬ ነው እሺ የምሄደው። ከዛ በኋላ በድጋሚ ፊቴ ማየት አችልም። እሺ በጭራሽ ላይ አልፈልግም። የኔ ውድ ምግብ ደርሷል። ለባክሽ ወደ ታች እንውረድ። ምን ነው ችግር አለ እንዴ? አይ ምንም ችግር የለም ውዴ። እቃዎችን በኋላ ማስተካከል እንችላለን። ሚሳድ፣ ሁሉን ነገር አሁን ማድረግ አያስፈልግም እኮ ባክሽ። ራኒያ፣ እንዴት እንደማመሰግንሽ አላውቅም ላደረግሽው ነገር በሙሉ። ውይ ሚሳድ፣ እኔ ማመስገን አያስፈልግም። አንቺን ብትሆኝ ለእኔ እንደዚህ ነበር የምታደርጊው፣ እርግጠኛ ነኝ ሚሳድ። ራኒያ፣ ጦርነቱ ሲሆን እንደመኖር ነበር። መገመት አይከብደኝም። ልጄን አጣሁ፣ ቤቴ ወደመ። በጦርነቱ ላይላንም ላጣት ነበር። ሌላ እሷም ተጎድታ ነበር እንዴ? አይ ሊባኖስ ስደተኞች መስፈሪያ ቦታ ላይ የሆነ ሼክ አይቷት ልጄን ተመኛት። እሷን ለማግባት ገንዘብ አቅርበ። ምን አይነት ከይሲ ነው በፈጣሪ! በጣም ሽማግሌ ሰው ነበር። ለኤልያስ ገንዘብ ሰጥሃለሁ አለው፣ ግን ኤልያስ እምቢ አለ። ድሮስ ምን እንዲለው ጠብቆ ነበር የተረገመ። ከዛ ግን ተዘረፍን ራኒያ፣ ሁሉንም ገንዘባችንን። ከዛ ሼኩ ዘረፋውን እንዳዘዛወቅን፣ ታዲያ የዛኑ ቀን ካሊድ ይባስ መታመም ጀመረ። ምንም ማድረግ አልቻልንም ነበር። ለሕክምና ወደ ግል ሆስፒታል መሄድ ነበረበት፣ ግን ምንም ገንዘብ አልነበረም። ስለዚህ ላይላ ምንም ነገር ሳትነግረን ሼኩ ጋር ሄደችና እሱን ለማግባት ተስማማች። አይ ለወንድሟ ራሷን ሰውታ ነበር። ያሳዝናል። ያደረገችው ወንድሟን ለማዳን ነበር። ግን ከዛ በኋላ ከሼኩ ጋር ከማደሯ በፊት ወንድሟ እንደሞተ ደረሰችበትና ኮበለለች። እና ልጄ ለዚህ ትልቅ ዋጋ እየከፈለች ነው።
ያ ሼክ ላይላን እየፈለጋት ነው። የሆነ ሰው ወደ ብራዚል ላከ ይመስለኛል። እሷን ይዞ ወደ ሊባኖስ እንዲመለስና ትዳሩ እንዲቀጥል ያደርግ ነው። እሺ ቆይ እሄ ሼክ ማን ነው? ሼክ አዚዝ አብደላ። አዚዝ አብደላ? ምንድነው የምታውቂው ነገር አለ እንዴ?